አሁን የባሰ ነው ዙሪያውን መከሉ መክነብ ይዘዋል ልዩ ኃይል ወጥቶ ሲሄድ ወነገ ገብቶ አቃጥሮ ምሎ ዘርፎ ንብረቱን በሙሉ ያማራ ንብረት ተጭኖ ወጣ። አሁን ያለው አካድ በጣም የሚከብድና ደሞ ተፈነበተው የባሰ ነው። አሰላለፉ ዙሪያውን መክበብ ነው። በመከላከያኛ ተዚህ በኋላ ህዝቡን ነው መንጠብቅ ብለው አታለው መከላከያ ሸኝቶ ሲሰዳቸው ትናንትና ጠዋት ይቾ ተራራ ላይ ሲደርሱ ተመልሰው አንድ ወዲ ላይ በሰው ላይ ተኩስ ከፈቱ። አንድ ወዲ ከተማው ላይ በንጹሃኑ ላይ ሰው ከፈቱ። በዚያ ምክንያት ብዙ ሰው ሞተ። እነሱም ወደ ላይ ወጡ። ያን የሚያደርጉትን አድርገው ከበድ ያለ ነው። እነሱ ወደ ጊዳ ገቡ። አሁን በሻምቦ በኩል ደግሞ ከነዚህ ጋር ለመገናኘት በጣም ክንፉን ዘርግቶ ከፍተኛ የሸኔና የልዩ ኃይል ጦር ተያይዞ ወርዷል። በጣም ከባድ ነው። እነዚህ ስራሙ ምናምን አሁን አደጋ ላይ ነው ያለው። ታይ በእንትን በሚባል እንደገና ደግሞ 24 በሚለው ላይ ደግሞ እንደገና ያርሶ የሚባል ቀበሌ ላይ በዚህ አሁንም ወርዱ አፋፋፋፉን ዘግቶ ይዞ በጣም ቁጥሩ ከፍተኛ የሆነ ወነግ እናንተ ነው መጥቶ ያለው። እኛም በጭንቀት ላይ ነው ሰው ያለው። አሁን እያየን ነው የኔ ጌታ። ከባድ አደጋ ላይ ነው ያለ ህዝቡ። ጥሩ ማለት የኔ ጌታ በጣም መከላከያዎች ራሱ ብዙ ጥረት አድርገው ነበር አልቻሉም። እነሱንም አታለዋቸው አለፉ። ብዙ ወገለው አለፉ። እዚያም ከሄዱ በኋላ ደግሞ ወደ 30 ምናምን መኪና 31 ምናምን መኪና የሚሆን ይዘው ሄደው አሁን እዚያች ኪራሞ ላይ የአማራ ገበሬዎች ያስቀመጡ እህል ነበር። ያንን ለመጫን አሁን እንቅስቃሴ አለን የሚሉን ከባድ ችግር እንዳለ ነው። ሆነ ተብሎ አማራን ከኦሮሚያ ክልል ጠቅሎ ለመግደል አስኖ መንገዱን ዘግቶ ቡሬ ወለጋ ሰው እንኳን መሸሻ በሌለበት ጊዜ ላይ መንግስት ይደርሳል። መከላከያዎችን ትንሽ መከላከያ ሲገቡ ያስገባል ተብሎ ተጠብቆ ነበረ። ውሸት ነው። የለም የሚነገረው ነገር ሁሉ የምንሰማው በሚዲያ ይሄ ነው የሚባለው ሁሉ መንግስት ይደርሳል የሚባለው ሁሉ ውሸት ነው። ትልቅ ሴራ አለበት። ትልቅ አሁን ማጥፋት ነው። አሁን የክልሉ መንግስት ነው የፌዴራል መንግስቱን እያዘዘው ያለ ብለን ነው የምናስበው። አደጋው የከፋ ነው። አሁን እንዲሆን የሚበላ የሚጠጣ በሌለበት ተፈናቅሎ ሰው በየጫካ በገባበት ሰዓት ላይ እንዴት ነው መንግስት ደርሶ ሊያድንን ስላልቻል እኛም የመኖርም ወይም ሆነ በመሞትና በመኖር መካከል ላይ ነው ያለ ህዝቡ። እንግዲህ እንደዚህ ነው ወይን ጌታ፣ በጣም ችግር ሆኗል። እኛም ደከምን፣ አጥንታችን ወጥቷል፣ ሰውነታችን ካለበት ጠፍቷል፣ ተቸግሯል ሰው በጣም። አሁን ሁሉም ጫካ ነው። አዎ ከቴም ቤት የሚባል ነገር አለ እንዴ? ሁሉም በጫካ ነው ያለ። በየአቅጣጫው በአንድ ቦታ እንኳን ቢሆን ግድ የለም፣ በየአቅጣጫው ተወጥሮ እነሱም ሲውስር የሚባል አለ፣ ሻምቦ ሌንጎሮ ምናምን የሚባል አለ፣ ጃርቲ የሚባል ቦታ አለ። በዚያ ሁላ ተበትኖ ነው የገባ። አሁን ጃርቲ ላይ አሁን 2000 በላይ የሚሆን ልዩ ኃይል ልብስ የለበሰ ጠላት ገብቷል። አሁን በዚያ በኩል ጨፍጫፊ ኃይል ገብቷል። በዚያ በኩል ሲነግሩን ቅድም እየተደዋወልን ግራ ቀኝ ያለውን ነው የምንናበበው እና ሲነግሩን በጣም ከባድ የሆነ እዚያ ጃርቲ ማን የምትባል ቀበሌ ላይ የተወሰነ ሰው መጥተው ተመክተው ተመልሰዋል። ግን አመጣጣቸው በቃ ቀጥታ እንደሚባለው እዚያም ለእኛም ኢንፎርሜሽን የሚነግሩን ከእነሱ ወደ እኛ የሚነግሩን ኢንፎርሜሽን ካለ በቃ ጠራርጎ ማስወጣት ነው የተሰጠው በክልሉ የተሰጠው መምታት ነው። እንዳይወጣ እዚያው ወድሞ መቅረት አለበት የሚባል እቅድ ነው የተያዘ የሰጡን ከእነሱ የእኛ መረጃ የተሰጠን። የክልሉ የልዩ ኃይል አዛዥ በዚያ በኩል የሚመራው ልክ አይደለም። ብዙ ሰው እየሞተ ነው፣ ግራ ቀኝ ሰው እየሞተ ነው። ምን እናድርግ? ሌላ ኮማንድ ፖስት ቢተዳደር የሚል ሀሳብ ስብሰባ ላይ ሲያቀርብ የተሰጠን ኦሪንቴሽን እኛ ጥይት በመኪና እያመጣን እያስረከብን
የምትሸነፉ ከሆነ እነሱ በቀሎ እየሸጡት እየተገዙ እናንተን የሚያሸንፋችሁ ከሆነ እናንተ እለቁ እንጂ ሌላ ለሌላ ኮማንድ ፖስት ይችን ቦታ ያስተዳድራትም የሚል ምላሽ እንደተሰጠው ተናግሮናል። ለዚሁም የተነገረን ከዚያ እጅ የሰጡ የሆነ አመራሮች ናቸው ይህንን ቃላት የተናገሩ። እጅ የሰጡ በውጃ ጊዜ እጅ የሰጡ ሰዎች ናቸው ይህን የተናገሩ። እና ያለው ችግር በጣም ከፍተኛ የሆነ ከፍተኛ እልቂት ተዘጋጅቶ ስትራቴጂ ተነድፎ ነው ሰው እያለቀ ይህን ሁኔታ ያለው። እና መንግስትም ይደርስብናል የሚለውን እኛ አሁን አቁመናል። እኛንም እናንተ አሁን መቼም ዝም ብለን ነው የምንነግራችሁ እንጂ ከዚህ በኋላ እንደው የሆነ ነገር ይመጣል ብለን አናስብም እኛ። እዚያው መቼም ቀን እንደሚጠብቅ አላ የሚሞት ሰው ይህን ሰዓት ትሞታለህ ተብሎ የሚነገርበት ሰዓት ስለማናውቀው ብቻ ነው እንጂ ችግር ላይ ነው ያለ ነው። አሁን ሌላው ወንዱ ይሄ በጉርምስና ቦታ ላይ ያለው ሰው የማምለጥ ሙከራም ይሞክራል። በጫካ ወደ ጋራ ይወጣል፣ ወደ ታች ይወርዳል። አሁን ችግሩ እነሱ ላይ ነው። እነሱ እርጉዞች፣ ህጻናቶች፣ ሴቶች፣ አዛውንቶች ናቸው እያለቁ ያለ በያሉበት እስካሁን ሳይቀበሩ የቀሩ በየጫካ ወድቀው የቀሩ እነሱ ናቸው። እና አሁን ያለው እኛ መንግስት እውነት አለው የሚል በምድር ላይ ሀሳቡም የለንም ወይም ለአንድ አካባቢ የቆመ መንግስት ነው ያለ። አጠቃላይ ስሙን መጥራት እችላለሁ፣ ለኦሮሚያ ክልል ብቻ የቆመ መንግስት ነው ያለ። ኦሮሚያ ክልል ያለን አማራ አጽድቶ የራሴ ነው ብሎ የሚያስብ አቋም ነው ያለ እንጂ ለሌላ የቆመ አካል አለ ብዬ እኔም አላስብም። ሰውም እያለቀ ነው። ጌታ በኢትዮጵያ ተሰማ። አሁን እንደገና የፈሲታ ተቆጢታ እንደሚባለው ተረት እነሱ ሰልፍ በዩኒቨርሲቲ ወጥተው አየሁትኝ። እንዲያውም በዩኒቨርሲቲ ላይ እንደገና ሰውን ጨፍጭፈናል ስሙልን መሰለኝ አወጣጣቸው። እና እንደዚህ አይነት አደጋ ላይ ያለ ህዝቡ ማን ይደርስልናል? የት ላይ ነው? ማን ለማን ይጮሃል? እኛ ጮኸን፣ እኔ እንኳ ብዙ ቀን አስተላልፌያለሁ፣ ድረሱልን ድረሱልን ብለናል። ማን እንግዲህ ለማን እንነግራለን? የት አለ? ለማን ይነገራል? እንደዚህ አይነት አደጋ ላይ ያለ ህዝቡ ህክምና የለ፣ የቆሰለ ሰው ህክምና ያለ፣ ቆስሎ እንኳ በድንገት የተረፈ እንኳ ህክምና የለ፣ የሚበላ የለ፣ ውሃ የለ፣ ጫካ ነው፣ መድኃኒት የለ። ኧረ ስንቱ ነው ተነግሮ የሚያልቀው? የወለጋ ነገር ምኑ ስንቱ ነው የሚነገረው? እኛ በሞት አፋፍ ላይ ነን። ከእንግዲህ በኋላ ባለው የስልክም ሊቋረጥም ስለሚችል ከዚህ በኋላ ብዙ ቀን የመቆየት አቅም ስለሌለ ህዝቡ እያወቀ ማለቃችንን ኢትዮጵያ ህዝብ እያወቀ ይሙቱ ተብሎ እዚ አካባቢ ያሉ አማራዎች ይሙቱ ተብሎ ተሰርዶብን መሆኑን እንዲያውቅልን እንፈልጋለን። ዓለም አቀፉም ይህን እንዲሰማልን እንፈልጋለን። ሰው በአንድ ጎሳ ብቻ ተለይቶ እየወደመ በኢትዮጵያ ምድር ላይ እየወደመ ያለ መሆኑን እንዲያውቅልን። በተለይ የምዕራብ ወለጋ ህዝብ አማራ የተባለ ከድሮ የኛ ምንና የመቼ ሄደ የአማራ ዝርያ ያለበት ሁሉ እየተለየ ማለቁን ዓለም አቀፉ በተቻለ የሚደረገውን ህጉ የሚፈቅደውን ቢያግዘን። አሁን ለኢትዮጵያ መንግስት የሚለውን ትተነዋል። ህጉ እንትን የሚለውን ቢያግዘን ብለን እንለምናለን፣ እንማልዳለን፣ ሁልጊዜ እንናገራለን፣ እንሳላለን። እግዚአብሔር አንድ የሆነ ነገር ሲያመጣልን ድንገት እንደው ህጻናቶችም የሚደርስ ነገር ከተገኘ እኛስ መቼም እንደዚህም የምንናገር ክፉና በጎ ያወቅንበት ሰዓት ነው። ብንሞትም በአርባዎች በአምሳዎች ውስጥ ነው ያለነ። የትናንትና ህጻናቶች ዛሬ እርጉዞች እዚያው ላይ እየረገፉ እየቀሩ እግዚኦ የሚያሰኝ ነገር ነው እኛ ጋርብን። እናንተም ከተቻለ ለዚህኛው መንግስት የሚለውን በእኔ በኩል አላስተላልፍም፣ አሁን ትቼዋለሁ። እንዴት ብዬ እላለሁ? እየጨመረ መከላከያን የሚመታ መከላከያን የሚደመስስ የተወሰኑ መከላከያ ዋይ ሌላ ህዝብ እንኳን እንደያዝን ሁለት ወራል አንድ ወራል መከላከያ አስገብቶ አስገብቻለሁ ብሎ ለህዝቡን የሚያታልል በውሸት የሚኖር በውሸት አማራን የሚያጠፋ የሚደመስስ መንግስት ነኝ የሚል አሸባሪ ብለን የምንጠራው ስሙን ሰዓት ላይ ነው ያለን። ወይ ጌታ እግዚአብሔር ብቻ በቃችሁ ይበለን። ሌላ አልልህም። በሳተነው የስልክ መስመር ገብተህ በቀጥታ ሀሳብ አስተያየት ስለሰጠህም ከልብ እናመሰግናለን። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ ወንድሜ፣ እግዚአብሔር ይስጥልኝ። ጤና ይስጥልን። ይህ የሳተነው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተነው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል።
የኦሮሚያን ባንዲራ የአዲስ አበባ ህዝብ እንኳን ለመስቀል ለማየት አልፈልግም ብሏል። ለዚህም በተግባር ተቃውሞውን እየገለጸ ነው። መብቱ አይደለም ወይ ሲል ስንታየው ቸኮል ጠይቋል። ኦህዴድ ብልጽግና እንኳን ሀገር ቀበሌ የሚመራ ስብና የሌለው ድርጅት መሆኑን በአዲስ አበባ ኗሪ ላይ በየጊዜው የሚያደርገው ችግር ፈጣሪነት ማሳያ ነው። ዛሬ ህዳር 28 2015 ዓ.ም ከባንዲራ ጋር በተያያዘ በአዲስ አበባ ከተማ ትምህርት ቤት ከፍተኛ ተቃውሞ ነበር። ብዙ ተማሪዎችም ጉዳት ደርሶባቸዋል። ህዝብ መብቴን በግድ አትጫንብኝ ማለት መብቱ እኮ ነው፣ እንዴት እናስረዳችሁ ሲል ስንታየው ቸኮል ጠይቋል። በጊዳያና ወረዳ አንዶዴ ዲቾ ቀበሌ 27 ሰዎች መገደላቸው ተሰማ። አንድ የ125 ዓመት ዕድሜ ባለጸጋ መነኩሴን ጨምሮ አብዛኞቹ ሴቶችና ህጻናት የተገደሉት ተጠልለውበት ከነበረው አንዶዴ ስላሴ ቤተ ክርስቲያን ውስጥ እንደሆነም ተመላክቷል። በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳያና ወረዳ አንዶዴ ዲቾ ቀበሌ ላይ የክልሉ ጸጥታ ኃይሎች ትላንት ህዳር 27 2015 ዓ.ም በከፈቱት ጥቃት የአማራ ተወላጅ የሆኑ 27 የቀበሌው ነዋሪዎች መገደላቸውን የዓይን እማኞች ለአማራ ድምፅ ገልጸዋል። የክልሉ ጸጥታ ኃይሎች ህዳር 24 2015 ዓ.ም ከአንገርጉትን ከተማ በተጨማሪም ባንዶዴ ዲቾ ቀበሌ ልዩ ስሙ ሻሾበር በተባለ ሰፈር ከማለዳው ጀምሮ በርካታ የአማራ ተወላጆች መገደላቸውን የዓይን እማኞች ተናግረዋል። የጸጥታ ኃይሎቹ በድጋሚ ትላንት ህዳር 27 2015 ዓ.ም ከረፋዱ 4 ሰዓት ጀምሮ በቀበሌው ነዋሪዎች ላይ በከፈቱት ተኩስ 27 የአማራ ተወላጆች መገደላቸውን ከጥቃቱ የተረፉ የዓይን እማኞች ተናግረዋል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ሳትናል። ምንጊዜም እውነት ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን